የተወደዳችሁ የፕሮግራማችን ተከታታዮች እየተመለከታችሁ የምትገኙት በህይወት ቲቪ እየተሰናዳ የሚቀርብላችሁን ሳምንታዊ ባላዳራነት የተሰኘ ፕሮግራማችን ነው በዚህ ፕሮግራም በድህነት ቅነሳ ላይ ወይም ለሌሎች በረከት የሆነ ህይወት በመኖር የቤተ ክርስቲያን ሚና ምን መሆን አለበት በተሰኘ ሀሳብ ባለፈው ክፍል አንድን ወደ እናንተ ይዘናላችሁ ቀርበናል ዛሬ ደግሞ ክፍል ሁለትን አብረን የምናሳልፍ ይሆናል ቆይታችሁን ከኛ ጋር አድርጉ እንግዲህ ባለፈው ሳምንት ክፍል አንድን አይተናል በክፍል አንድ ቤተ የተሰጣትን አደራ ጠቦቶቿን የመጠበቅ በጎችን የማሰማራት ግልግሎችን የማሰማራት አደራ በኢኮኖሚያዊ አለማቸውም ይህንን እንግዲህ የሰው ልጅ በአራት ትዮሽ ቢያንስ ማደግ አለበት ምናልባት በአምስት አንደኛው መንፈሳዊ አለሙ ወይም ህይወቱ የበቃ ያደገ መሆን አለበት ሁለተኛው ኢኮኖሚያዊ አለሙ ማደግ አለበት ሶስተኛው ማህበራዊ አለሙ ማደግ አለበት አራተኛው ባለበት ኢንቫይረመንት ተፈጥሮን በመንከባከብ የተፈጥሮን ባላደራነት በመወጣት ለአይን ማራኪ ለጤና ተስማሚ ለመኖር ምቹ በሆነ ኤንቫይሮመንት ውስጥ በመኖር የበቃ መሆን አለበት አምስተኛው ስነ ኢሞሽነል ወይም ስነልቦናዊ ብቁነት በሰው ልጆች ውስጥ እንዲሆን ክርስቲያን ማገዝ መርዳት አለባት በሚል ሀሳብ በዚህ የበቁና ሁለንተናዊ እድገት የሚፈጥሩ ሁለንተናዊ በጎ ተጽዕኖ የሚያመጡ እንዲሆኑ ቤተ ክርስቲያን ማድረግ ያለባት አንደኛው የአስተምህሮ የዘር አቅርቦት ችግርን መፍታት አለባት በሚል አይተናል የአስተሳሰብ ለውጥ እንዲመጣ ትምህርት ስልጠና ግንዛቤ ስብከት ያስፈልጋል የዘራነውን ነው የምናጭደው በሚል እያየን ነበረ ሁለተኛው ሀሳብ ደግሞ የተዘራው ዘር እንዲበቅል ነቃይ ስላለ ከልካይ ስላለ ተቃዋሚ ስላለ ያን ተቃዋሚ በማሰር ሰማይ እንዲከፈት ቤተ ክርስቲያን ቤተሰብ ምዕመናን መጸለይ አለባቸው በሚል በዛ ሐሳብ አይተናል ሶስተኛው ሐሳብ ያለንበትን አውድ ማወቅ ነው ችግርን ማወቅ 50 መፍትሄ ነው የሚል ብሂል አለ ችግራችንን ድካማችንን ያለንበትን ሁኔታ ማወቅ ወደፊት ላለን ህይወት በጣም ትልቅ መነሻ ነው ትልቅ አቅም ነው ብዙ ድካምንና ኢነርጂን የሚቀንስ ነገር ነው ቤተ ክርስቲያን እግዚአብሔር ቃል ከጻፈላት ወይም በእግዚአብሔር ቃል ውስጥ ከተጻፈላት እና አሁን ያለችበትን ሁለቱን ማየት ያለችበትን ማወቅ መመዘን በጣም አስፈላጊ ነገር ነው የተወሰኑ ጥቅሶችን ባነሳ በመዝሙረ ዳዊት ምዕራፍ 37 ቁጥር 25 ላይ ዳዊት እንደዚህ ይላል ጎለመስው አረጀሁም ጻዲቅ ሲጣል ዘሩም እህል ሲለምን አላየሁም ይላል ልጆን ወጣት ሆን ጎለመስኩ አረጀው ሽበትን አየሁ በዚህ ሁሉ የእድሜ ጉዞዬ ጻዲቅ ሰው እግዚአብሔርን የሚፈራ ሰው እግዚአብሔርን የሚያመልክ ሰው እግዚአብሔር ቃል ኪዳን ህዝብ የሆነ ሰው ተጥሎ ለማኝ ሆኖ ይቅርና የእሱ ዘር እሱ በሌለበት እንኳን የእሱ ዘር እህል ሲለምን አላየሁም የእሱ ሰው ዘር ሲቸገር አላየሁም ይላል እንኳን እሱ ዘሩ እህል ሲለምን አላየሁም ይላል እንግዲህ ጻዲቅ ሰው ጻዲቅ ሰው እግዚአብሔርን እንዲመስል የተጠራ ሰው የእግዚአብሔር መልክ በሱ ውስጥ እንዲታይ የተጠራ ሰው የእግዚአብሔር መልክ አንዱ ሰራተኛነት ነው ያ ሰራተኛነት በሱ ውስጥ ያለበት ሰው በጽድቅ በእውነት የሚሰራ ሰው እንኳን እሱ ዘሩ እህል ሲለምን አላየሁም ነው የሚለው ግን ያለንበት አውድ በዚህ ቃል ስንመለከት ምን ይመስላል ለማኝ አይደለንም ወይ ተመጽዋች አይደለንም ወይ ናፋቂ ተስፈኛ አይደለንም ወይ የምንመኝ አይደለንም ወይ እራሳችንን ማየት ይኖርብናል ዘዳግም ምራፍ 15 ከቁጥር 8 እንዲሁም 28 12 ላይ ታበድራለህ አንተ ግን ከማንም አትበደርም ይላል በእውነት እግዚአብሔር ቃል የሰጠን ፖዚሽን የማበደር ነው የመትረፍ ነው ችግር የመፍታት ነው የሌላውን ጎድለት የመሙላት ነው ግን እኛ ያለንበት አውድ በዚህ ቃል መስታወት ስንመለከተው ምን ይመስላል የሚለውን ቤተ ክርስቲያን በደንብ አርጋ ማየት ይኖርባታል እንኳን ለማበደር ለመበደር የማንታመን ለመበደር በቂ ቁመና የሌለን አብዛኞቻችን እንደ ሀገርም ቢሆን እንደ ቤተሰብ እንደ ግለሰብም ቢሆን ቤተ ክርስቲያን እንኳ ልትበደር ለአምልኮ ቦታ ግዢ ለህንፃ ግንባታ ለተለያዩ ነገሮች የማትታመን የማይሰጣት ቁመና ላይ ነው ያለችው ተመልከቱ በዘዳግም ራፍ 28 ከቁጥር 13 እስከ 14 እግዚአብሔር ራስ ያደርጋል እንጂ ጅራት አትሆንም ከላይ እንጂ ከታች አትሆንም ሁል ጊዜ ከላይ እንጂ ከታች አትሆንም ይላል በላም ርቢ በከብት ርቢ በዚህ ርቢ በከተማ በኑሮ ብሩህ የተባረክ ትሆናለህ ይላል በዚህ ቃል መስታወት ቤተ ክርስቲያን ቤተሰብ ክርስቲያኖች ራሳችንን ስናይ ያለንበት አውድ ምን ይመስላል እንደ እግዚአብሔር ቃልንን ወይ እንደ ተጻፈልንን ወይ እንደ ታየልን ወይ እንደ እግዚአብሔር ህዝብ ሀብታም አባት ሁሉን ቻይ አባት እንዳለው ህዝብ ነው ወይ የምንኖረው ይሄንን በደም ማየት ይኖርብናል ኢሳይያስ ምራፍ 1 19 ላይ እሺ ብትሉ ለኔም ብትታዘዙ የምድርን በረከት ትበላላችሁ ተብሎ ተጽፏል በእውነት እየበላን ነው ወይ የምድርን በረከት የምድርን ስብ እየበላን ነው ወይ በመወለድና በመሞት መካከል የሰው ልጆች ኖረው አይተው ረግጠው እንዲያልፉ የተፈቀደላቸውን ነገሮች እኛ እያየን ነው ወይ ካልሆነ ለምን ያለንበትን አውድ ያለንበትን ቦታ ማወቅ ያስፈልጋል በገላትያ ምራፍ 3 ከቁጥር 14 ላይ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አህዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ አብርሃም ወደ 200 ከዚያ በላይ 3000 ሰዎችን ቀጥሮ የሚያሰራ ባለ ሀብት ነው አብርሃም ለብዙዎች የስራ ዕድል የፈጠረ ነው ለብዙዎች ደሞዝ የሚከፍል ነው ብዙዎችን የሚያሳድር ነው ብዙዎችን የሚያበላ ነው ብዙዎች ጥያቄያቸው እንዲመለስ ለበረከት ሆን ያለው የእግዚአብሔር ቃል የተፈጸመበት ለበረከት የሆነ ሰው ነው ጻዲቅ ነው የእግዚአብሔር ወዳጅ ነው ግን ችግር ፈች ነው ለሌሎች የሚተርፍ ነው ከቤቱ ከሚያስፈልገው ነገር በላይ የኖረ ሰው ነው ይህን ሁሉ ማን ይወርሰኛል እያለ የሚጨነቅ ሰው ነው የለኝም አጣው ጎደለ ብሎ የሚጨነቅ ሳይሆን ይህን ሁሉ ማን ይወርሳል ብሎ የሚጨነቅ የአብርሃም ጭንቀት አይነት ነበረ ኤልሻዳ የሆነውን እግዚአብሔርን እያመለከ ለሰዎች ያልተቻሉ ብዙ ነገሮችን የሚፈታ የሚያስችል ሰው ሕይወት የነበረው ሰው ነው ይሄ የአብርሃም በረከት አንደኛው የአብርሃም በረከት ክርስቶስ ነው በአብርሃም የዘር ሀረግ የመጣው ክርስቶስ ነው አለምን የሚያድን ቤዛ የሚሆን ክርስቶስ ነው ሁለተኛው የአብርሃም በረከት በምድርም ደግሞ ህይወታችን ለሌሎች በረከት መሆን ዳሃደጎችን መበለቶችን አረጋውያንን ወላጅ ያጡትን የተቸገሩትን ለነሱ የሚተርፍ ሰው መሆን ይሄ አብርሃም በረከት ተጽፎልናል የተጻፈልን በእውነት ወደ እኛ ደርሷል ወይ ወደ አሕዛብ ይደርሳቸው ዘንድ ደርሷል ወይ እኛ ጋር እየኖርን ነው ወይ የአብርሃምን በረከት የሚተርፍ የሚቆረስ ማንነት እየተለማመድን ነው ወይ ይህን ማየት ያስፈልጋል ሮሜ ምራፍ 8 ከቁጥር 32 ላይ ለገዛ ልጁ ያራራለት ነገር ግን ስለ ሁላችን ልጁን አሳልፎ የሰጠው እንዲያው እንዴት ከእርሱ ጋር ሁሉን ነገር እንዲያው እንዴት አሳልፎ አይሰጠንም ይላል አንድ ያ ልጁን እንኳን የሰጠን ኢየሱስን እንኳን የሰጠን መለኮትን እንኳን የሰጠን ከሰማይ ወደ ምድር መጥቶ ለሰው ልጅ ነፍሱን ቤዛ አድርጎ እንዲሰጥ የፈቀደልን ሌላውን ነገር ሁሉ እንዴት አይሰጠንም ቤተ ክርስቲያን ቅዱሳን የእግዚአብሔር ልጆች የእግዚአብሔር ህዝብ የአባት የሆነ የልጅ ነው ለምን እንዴት የተጻፈልንን መኖር አልቻልንም ይሄንን ማየት ያስፈልጋል በማቴዎስ 6:33 ላይ አስቀድማችሁ እግዚአብሔርን መንግሥት ጽድቁን ፈልጉ ይህ ሁሉ ይጨመርላችኋል ዋናውን አግኝተን የሚጨመረው እንዴት ከባድ ሆነ ለምን ከባድ ሆነ ይሄንን ማየት ያስፈልጋል ይህን ጥያቄ መመለስ ያስፈልጋል እግዚአብሔር ለበረከት ሊያደርገን ይፈልጋል ከዚህ በፊት አንስቼ ሊሆን ይችላል በደቡብ ኮሪያ ቅድም እንዳነሳ ነው በዓለማችን አሁን በኢኮኖሚ አስረኛ ሀገር ናት እንግዲህ አስረኛ ሆና አራት ግለሰቦች አራት ክርስቲያን ግለሰቦች ፐርሰንት የደቡብ ኮሪያን አመታዊ ገቢ ያስገባሉ አንደኛው ሳምሰንግ ነው 30 የደቡብ ኮሪያን አመታዊ ገቢ ያስገባል ሁለተኛው ሃዩንዳይ ነው ሶስተኛው ኤስኬ ነው አራተኛው ኤልጂ ነው እነኚህ የደቡብ ኮሪያን 51% ገቢ ያስገባሉ 30 እና ከዛ በላይ ሚስዮናውያንን ደቡብ ኮሪያ እንድትልክ ትልቅ በጀት ይመድባሉ የዛሬዋ ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን የኢትዮጵያ ቅዱሳን ክርስቲያኖች ብዙ ሚስዮናውያንን በመላክ በዓለም ችግርን በመፍታት በዓለም ለበረከት በመሆን በዓለም ምሳሌ መሆን ያልቻል ነው ለምንድን ነው ተመጽዋጭ የሆን ነው ለምንድን ነው በችግር ቁልቁለት ውስጥ እየነዳን ዘመናችን የምንጨርሰው ለምንድን ነው ራሳችንን መጠየቅ ያለንበትን አውድ ማየት በዚህ ጉዳይ ላይ መነጋገር በጣም አስፈላጊ ነገር ነው እግዚአብሔር እንደ ሌሎቹ ሀገሮች ለእኛ በቂ ነገር ሰጥቶናል ለምን የለም ለመሬት አለ በቂ ውሃል? የተፈጥሮ ሀብት አለ ማዕድን አለ ግን ለምን ራሳችንን መጠየቅ ይኖርብናል ራሳችንን መጠየቅ ይኖርብናል እስ ጥቂት ነገር ስለ ሀገራችን አንስተን እንነጋገር ኢትዮጵያ በዓለማችን መቶ ዘጠና ሀገሮች በኢኮኖሚ 61 ኛ ናት ኢትዮጵያ በኢኮኖሚ መቶ 6 አንደኛ እንድትሆን የቤተ ክርስቲያን ሚና ከፍተኛ ነው የክርስቲያኖች ሚና ከፍተኛ ነው ኢትዮጵያ ማለት ወንጌላውያኑን ጨምሮ ነው ኢትዮጵያ ማለት እኛ ክርስቲያኖችን ጨምሮ ነው በአውሮፓ ባደጉት አገሮች ክርስቲያኖች ለሀገር እድገት ከፍተኛ አበርክቶ አላቸው ደቡብ ኮሪያን ጨምሮ እኛ ሀገር ግን ክርስቲያኖች ለሀገር እድገት ብዙዎቻችን ኢንቨስተር አይደለንም ባልሀብት አይደለንም ብዙዎቻችን በብዙ ውጣውረድ ውስጥ የምናልፍ ነን ስለዚህ የእኛ አበርክቶ የወንጌላውያኑ አበርክቶ የጎላ ነው በሀገራችን የድህነት እድገት በእርግጥ የኦርቶዶክስ ክርስትና 28 ቀን በዓል በማክበር ሰው ሰራተኛ እንዳይሆን ኢትዮጵያ እንዳታድግ ከግብጾች የመጣው ትምህርትና የጳጳሳቱ ምክር ሀሳብ መንገድ አቅጣጫ ቀድሞ የጀመረው ሲወርድ ሲዋረድ እስካሁን ድረስ እንደቀጠለ ነው ብዙ በዓላት በማክበር ሰው ስራ አይሰራም። ስለዚህ ሀገር ዳ ሆናለች የወንጌላውያኑ ሜና በዚያ ውስጥ አለበት እንደነርሱ እነርሱ ባይሆንም ኢትዮጵያ 160 አንደኛ አናት ከመቶ ዘጠና ሀገሮች በጣም ኋላ የቀረነን ስለዚህ ለሚያስፈልገን ነገር አቅም የለንም ስለዚህ በእግዚአብሔር መንግስት ውስጥ የተሻለ ሰራተኛ መሆን አልቻልንም ብዙ ሚስዮናውያንን መላክ ቤተክርስቲያንን መትከል አልቻልንም ከሱ በታች ልጆቻችንን እንኳን ማሳደግ ትዳራችንን እንኳን በአግባቡ መምራት አልቻልንም ኢትዮጵያ ለንግድ ስራ ምቹ በመሆን ከመቶ ዘጠና ሀገሮች 174ኛ ናት ብዙ ችግር አለ አንደኛው የእኛ የወንጌላውያኑ አስተሳሰብ ነው ነጋዴ ኃጢአተኛ ነው ቀራጭ ነው ሌባ ነው አጭበርባሪ ነው ሙሰኛ ነው ውሸታም ነው ቆሪጣም ነው የሚል አስተሳሰብ ቤተ ክርስቲያን ውስጥ አለ መጫኛ ነካሽ ወዘተ አለ ስለዚህ ይሄ አስተሳሰብ ቢዝነስ እንዳንሰራ ሰራተኛ እንዳንሆን ትጉ እንዳንሆን በኢኮኖሚ እንዳናድ ጠፍሮ ይዞናል ይዞናል ከዚህ የተነሳ ለንግድ ስራ ኢትዮጵያ ምቹ አገር አይደለችም ብዙዎች የሚሰማሩባት የተሰማሩትም ደግሞ ጤናማ ስራ የማይሰሩባት አገር ሆናለች ኢትዮጵያ ሌላው በግንባታ ፈቃድ ከ 9 ሀገሮች 169ኛ ናት ኢትዮጵያ ግንባታ ልማት የሆነ ነገር ማድረግ ቢፈለግ ኢትዮጵያ ውስጥ የግንባታ ፈቃድ አሰጣት ችግር አለ ሙስና አለ ክልከላ አለ እገዳ አለ ማጉላላት አለ እንግልት አለ ቢሮክራሲ አለ ስለዚህ አገር አታድግም በተገነባ ቁጥር ቢያንስ ቢያንስ የጽዳት ሰራተኛ ቁጥር ይጨምራል የጥበቃ ቁጥር ይጨምራል እዛ ተቋም ውስጥ ድርጅት ውስጥ ግንባታ ውስጥ የሚኖር ሰው ይጨምራል ያ እንዳይሆን የግንባታ ፈቃድ አሰጣት ችግር ኢትዮጵያ ውስጥ አለ ኢትዮጵያ በዚህ 169ኛ ናት በኤሌክትሪክ አቅርቦት ኢትዮጵያ 125ኛ ናት እንግዲህ ያለን ይመስላል የለንም እንግዲህ ወደ ክፍለ ሀገር የምትጓዙ ሰዎች ማየት ትችላላቸው። ያደጉት ሀገሮች ስንሰማ ለ15 ደቂቃ በወር በ በአመት ምናምን መብራት ቢጠፋ በማስታወቂያ ተነግሮ በቴሌቪዥን በተለያዩ በማህበራዊ ሚዲያዎች በዚህ ቀን በዚህ ሰዓት ለዚህ ያን ያህል ደቂቃ መብራት ይጠፋል ተብሎ መንግስት ጠይቆ ለምኖ ነው እኛ ሀገር ግን እንደምታዩት ነው እግዲህ ይህንን መናገር አያስፈልግም ለዚህ ነው የአባይ ጉዳይ ለኢትዮጵያውያን ወሳኝ የሚሆነው የግልገል በለስ ጉዳይ የግቤ ጉዳይ ወዘተ ለእኛ በጣም ወሳኝ የሚሆነው ለዚህ ነው ሁሉ ነገር በዚህ ዘመን ከመብራት ጋር የተያያዘ ነው ስራ የኢኮኖሚ እድገት እንቅስቃሴ ከኤሌክትሪክ ጋር የተያያዘ ነው እንግዲህ መኪናን ጨምሮ ማለት ነው ስለዚህ ኤሌክትሪክ በጣም ወሳኝ ነው እኛ 125ኛ ነን ኋላ የቀረ ነው ድሃ የሆን ነው በምክንያት ነው ሌላው በንብረት መዝገባ ኢትዮጵያ 139ኛ ናት ይገርማችኋል አብሯችሁ ግራጁዌት ያደረገ ልጅ እኛ ሀገር ንብረት መዝገባ ስለሌለ ገና በተመደበ በሦስት ወሩ ባለቤት ይሆናል ባለመኪና ይሆናል ባለብዙ ንብረት ይሆናል ያን ያየ ጓደኛ ምን አድርጎ ነው ከየት አምጥቶ ነው ይላል እንግዲህ ያገኛል መንገዱን እሱም ያንኑ ለመድገም ጥረት ያደርጋል ሙስና ሌብነት ማጭበርበር ዝርፊያ በምድራችን ላይ የበዛ ይሄዳል ማለት ነው ሰው ደሞዙ ስንት ነው ስንት ዓመት ሰራ በዚህን ያህል ጊዜ የወር ተቀንሶ ምን ያህል ሀብት ሊያፈራ ይችላል የለም እኛ ሀገር ላይ የንብረት ምዝገባ የሚባል ነገር የለም ተሞከረ ታቃላችሁ እኛ ሀገር ላይ ጥቂት ባለስልጣናት ፍጥጫ ነበረ ጩኸት ነበር ግፊያ ነበር ብዙ ሰው የጸዳ አይደለም እንዲመዘገብ አይፈልግም ወደኋላ ቀረ ስለዚህ በሀገር እድገት ድሃ እንድንሆን የብዙዎች ሀብት በጥቂቶች እንዲመነዝ እንዲመዘበር ምክንያት እየሆነ ይገኛል ማለት ነው ያለንበትን አውድ ሌላው በብድር አቅርቦት ኢትዮጵያ ከ19 ምናምን ሀገሮች 13 ሶስተኛ ናት አንድ ሰው ሐሳብ ኖሮት ራይ ኖሮት መስራት የሚፈልገው ነገር ኖሮት ክህሎት ኖሮት መክሊት ኖሮት መስራት ፈልጎ ሊሰራ ቢነሳ መስራት የማይችልባት ከሐሳቡ ጋር የሚሞትባት ከራእዩ ጋር የሚሞትባት ከህልሙ ጋር ከአምሮቱ ጋር የሚሞትባት ሀገር አንዷ ኢትዮጵያ ናት ያለንበትን አውድ ማየት በጣም አስፈላጊ ነው ትምህርት ለማዘጋጀት ለመጸለይ ሰውን ለማነሳሳት ለመገሰጽም ቢሆን ያለንበትን አውድ ማየት ያስፈልጋል እንደው አንድ የአፍሪካ ሀገር መሪ ባነሳ በጣም ደስ ይለኛል እንግዲህ አሜሪካውያን ሞሐመድ ጋዳፊን በጣም መጥፎ አድርገው ነው በዜና የሳሉ ባለፈው ጊዜ ኢትዮጵያ ውስጥ በነበረው በዓለም መድረክ ኢትዮጵያን እንደሳሉት ማለት ነው እውነት ባልሆነ መንገድ እንደሳሉት ማለት ነው መሐመድ ጋዳፊ የሊቢያ መሪ በነበሩ ጊዜ በህይወት በነበሩ ጊዜ ሊቢያ የአፍሪካዊቷ ገነት የሚል ስያሜ ተሰጥቷት ነበረ ያላቸውን የተፈጥሮ ሀብት በመሸጥ ለልማት ከዚያ ንብረት ላይ ሀብት ላይ በመቀነስ ለዜጎች በአካውንታቸው እኩል ገንዘብ ዲስትሪቢዩት የሚደረግባት ብቸኛዋ የዓለማችን ሀገር ሊቢያ ነበረች ሊቢያ በጣም የለማች ሀገር የምታምር ሀገር ነበረች ሊቢያ ዜጎቿ የሚገርማችሁ መማር ከፈለጉ በነፃ ነበረ የሚማሩት በማር ብቻ አይደለም ያክፍል የጨረሰ ተማሪ ደሞዝ ይጀመርለት ነበረ በወር ገቢ ያገኝ ነበረ ያ ብቻ አይደለም ያ ብቻ አይደለም አንድ ወጣት ሊቢያ ውስጥ ስራ መስራት እፈልጋለሁ ቢል በዜሮ ኢንተረስት ያለምንም ወለድ የሚፈልገውን ያህል በጀት ይመደብለት ነበር ለምን ከተባለ እሱ ዜጋ ነው ለምን ከተባለ እሱ ውስጥ ያለው ሐሳብ አገርን የሚጠቅም ነው ለምን ከተባለ እሱ የሚሰራው ስራ ዜጎችን የሚጠቅም ነው ስለዚህ በጀትለት ነበር ሐሳቡን አካል ያለብስ ነበር አገርን ያለማ ነበር ማህበረሰቡን ይጠቅም ነበረ ሊቢያ ውስጥ አንድ ወጣት አገባለው ካለ እንግዲህ በዜግነቱ የሚያገኘው ነገር አለ በተጨማሪ ማበረታቸ 120 ዶላር ስጦታ ይበረከትለት ነበር ሊቢያ ውስጥ አንድ ሰው ቢታመም አገር ውስጥ ብቻ አይደለም ከአገር ውጭ በመላው አለም ሄዶ በመንግስት ካዝና ታክሞ ይመጣ ነበር ለምን ዜጋ ስለሆነ ዜጋ ስለሆነ ለዜጋ ስለሆነ በጣም የሚገርም ነው እኛ ሀገር ላይ እኛ ሀገር ላይ እንኳን ይህን ያህል ለዜጋ ብዙ ብዙ ያለማችን አገሮች ለዜጎች በየወሩ እኩል ይሰጣሉ ቤት ሰርተው በነፃ ይሰጣሉ ሊቢያ ውስጥ ይሄ ይደረግ ነበረ። እኛ ሀገር ይሄ የለም በጣም የድህነት ቁልቁለት ውስጥ ነን እብድ የደህነት ቁልቁለት ውስጥ ያለ ነው። ቤተ ክርስቲያን እየጸለየች አይደለም ቤተ ክርስቲያን እያስተማርች አይደለም ቤተሰብ እየተነጋገረ አይደለም ወጣቱ ትውልድ ራሱን እያዘጋጀ አይደለም ሰባኪዎቻችን እየሰበኩ እያስተማሩ እያነሳሱ አይደለም በዚህ ርዕሰ ጉዳይ የጸሎት ኅብረቶች በቋሚነት የሚጠበቅባቸውን ያህል እየጸለዩ ለውጥ የሚያመጣ ጸሎት እየጸለዩ ነው ማለት እቸገራለሁ ሀሳብ ያለው ሰው የብድር አቅርቦት እጥረት አለ ዋስትና ማስያዣ ሊብሬ ካርታ ከሌለህ እኛ ሀገር ላይ ብዙ ብድር ማግኘት አትችልም በጣም ጥቃቅን ከሆነ ማይክሮ ፋይናንሶች አሉ እሱም ቢሮክራሲ አለው ሙስና አለው ብዙ ሰላምታ አለው ችግር ውስጥ ነው ያለ ነው በጣም አለ በጣም መስራት አለብን የመንግስት ባለስልጣናት ማሰብ አለባቸው በዘርፉ ላይ የተሰማሩ ሰዎች ይሄን ችግር የሚፈታ ነገር ማምጣት መቻል አለባቸው ኢትዮጵያ በብድር አቅርቦት መቶ ሰባ ናት ስለዚህ ሰዎች እየፈለጉ እያሰቡ መስራት አይችሉም የተሻለ መስራት እየቻሉ መስራት አይችሉም ማሳደግ ማስፋት እየቻሉ ብዙ የስራ እድል መፍጠር እየቻሉ መስራት አይችሉም ሌላው ለአነስተኛ ባለ ሀብቶች ጥበቃ በማድረግ ኢትዮጵያ 176ተኛ ናት ከወላጅ ወርሶ ሊሆን ይችላል ከመንግስት ተበድሮ ሊሆን ይችላል እጁ ላይ በሆነ መንገድ ያለን ጥሪት ቢዝነስ ላይ ስራ ላይ አውሎት ያ ቢዝነሳቸው ያ ተቋማቸው እያደገ ነገ ለሀገር ለብዙዎች የሚተርፍ እንዲሆን ጥበቃ ማድረግ ላይ ኢትዮጵያ ትልቅ ክፍተት አላት 176 ስድስተኛ ናት ሌላ ሀገር ላይ የእሱ ሀብት የሀገር ሀብት ነው የእሱ ቢዝነስ ዜጎች የሚጠቀሙት ነው ሰዎች ተቀጥረው እንጀራ የሚበሉበት ነው ለመንግስት ግብር የሚከፈልበት ነው ዜጋ ነው ይጠበቃል እኛ ሀገር ላይ በቅርብ ጊዜ አይታችሁ እንደን አሁንም እየሆነ እንዳለው አንዳንድ ቦታ ላይ ንብረት ይወድማል ፋብሪካ ይቃጠላል መኪና ይቃጠላል እንኳን መኪና ሰው ይቃጠላል ጥበቃ አይደረግም መንግስት ዝም ይላል የፍትህ የህግ አካላት ተገቢ መልስ አይሰጡም ጥበቃ አያደርጉም ይሄ ችግር አለ ይሄ ችግር አለ ይሄ ድህነታችንን ያብሰዋል ችግራችንን ያብሰዋል ሀዘናችንን ያብሰዋል እዛ ተቋም ውስጥ የሚሰሩ ሰዎች ይበተናሉ በዛ ተቋም ምክንያት የሚገለገሉ ዜጎች አገልግሎት ያጣሉ በዛ ተቋም ምክንያት የሚመጣ ገቢ ግብር ይቀራል ያ ሰው ተመጽዋች ይሆናል የጤና ችግር ውስጥ ይወድቃል ተስፋ ይቆርጣል የመስራት ራእይ ህልሙ ይሞታል ይሄ ችግር አለ እኛ አገር ላይ ሌላው ግብር በመክፈል ኢትዮጵያውያን 3ተኛን ከመቶ ዘጠና ሀገሮች ብዙ ሰዎች ግብር ያጭበረብራሉ። ቅድም መጀመሪያ ላይ እንዳልኳቸው ስለ ሥራ ስለ ሥራ ስነ ምግባር ስራና ስነ ምግባር ሁለቱ አብረው ከሌሉ ሁለንተናዊ እድገት ልማት ደስታ በሀገር ውስጥ እውን መሆን አይችልም ራስ ወዳድነት ሌብነት አጭበርባሪነት ለበረከት መሆን ያለመፈለግ ከእኔ የሚከፈለው ግብር አገርን ያለማል ዜጎችን ይጠቅማል ብሎ ያለማሰብ በራስ በቤተሰብ ብቻ መታጠር ይሄ በአገራችን የተለመደ ችግር ያለንበት አውድ ነው አንድ ሚሊዮን ብር የሚከፍል ሰው ለገቢዎች ሠራተኞች መቶ,ሺህ ብር ይከፍላል ሌላ መቶ ሺህ ይገምቱለታል ስምንት መቶ ሺውን ያተርፋል እንደ ዐይነት ማጭበርበር እንደ መጠኑ እንደ ደረጃው በየቦታው የምንሰማው ሀቅ እየሆነ መጥቷል የእግዚአብሔር ሀዘን አለብን ለበረከት ባለመሆናችን የእግዚአብሔር ሀዘን አለብን ቢሮ ውስጥ ያለ ነው ደግሞ የማይገባ ድሃውን እናስጨንቃለን የጀበና ቡና ቸርችራ የምታመጣውን እናፈናቅላለን ሻይ ቤት ሽሮ ቸርችራ የምታመጣውን እናፈናቅላለን ሳሙናና ክብሪት ፔስታል ቸርችሮ ኪዮስክ ውስጥ የሚያመጣውን እናሰቃያለን በግብር ጫና መክፈል የሚገባቸውን ግን አናስከፍልም መክፈል የሚገባንም ደግሞ እናጨረብራለን ከዛ በኋላ ጌታን ታመሰግናለህ ጌታን አመስግኑ ትላለ እግዚአብሔር ይህንም ምስጋና አይቀበለውም እግዚአብሔር ሺህ ዓመት አትኖርም ለበረከት እንድትሆን ነው የሚፈልገው በአንተ ምክንያት በአንተ ገንዘብ ምክንያት የሚረዱ ሰዎች እንዲኖሩ የምትለማ አገር እንድትኖር እግዚአብሔር ይፈልጋል እግዚአብሔር ሐሳብ ይሄ ነው እግዚአብሔር አጀንዳ ይሄ ነው ምን ታረገዋለ ሰብስበ ሰብስበ እግዚአብሔር ያልባረከው እግዚአብሔር ደስታ የሌለበት ነገር ምን ያደርግልሃል ይኸው ለቢል ብዙ ክርስቲያኖች ዛሬ ለብዙ ህዝብ በረከት እየሆኑ እየሰጡ ነው እያካፈሉ ነው ግብራቸውን ብቻ አይደለም ያላቸውን ሁሉ አስራታቸውን ከአስር ዘጠኙን መስጠት ጀምረዋል ብዙዎቻችን እንዲህ አይነት ክፍተት አለብን ሌላው ኢትዮጵያ በድንበር ተሻጋሪ ንግድ 167 ሰባተኛ ናት ድንበር ተሻጋሪ ንግድ ማለት ከኢትዮጵያ ወጥተው ኬንያ ላይ ከኢትዮጵያ ወጥተው ደቡብ አፍሪካ ከኢትዮጵያ ወጥተው ታንዛኒያ ላይ ከኢትዮጵያ ወጥተው አሜሪካን ከኢትዮጵያ ወጥተው ቻይና የሚነግዱ ድርጅት የሚከፍቱ ተቋም የሚመሰርቱ የስራ ዕድል የሚፈጥሩ ምርትና አገልግሎትን የሚያቀርቡ ተቋማት በዚህ ኢትዮጵያ በጣም ኋላ የቀረች ናት 167 ከ190 ሀገሮች ለምሳሌ እንደ ዳንጎቴ ዳንጎቴ ከናይጄሪያ መጥቶ ኢትዮጵያ ውስጥ ሲሚንቶ ፋብሪካ ከፈተ የኢትዮጵያን የሲሚንቶ መርት ማዕድን ይጠቀማል የኢትዮጵያን ርካሽ የሰው ጉልበት ይጠቀማል የኢትዮጵያን የገበያ እድል ይጠቀማል ኢትዮጵያውያን ግን ወደ ሌላ ሀገር ሄደው ድንበር ተሻጋሪ ንግድ በመስራት ገና የሀገራቸውንም ችግር አልፈቱም ገና የሀገር አይደለም የሰፈራቸውን የመንደራቸውንም አልፈቱም ብዙ ችግር አለ ችግር አለ ማለት ስራ አለ ማለት ነው ስራ የለም የምንል ሰዎች ስራ አለ እንደ ጉድ ነው ያለው ኢትዮጵያ ውስጥ አልተጀመረም ገና ችግር አልፈታንም ስራ ማለት ጉድለት መሙላት ነው ችግር መፍታት ነው የፍላጎትን ጥያቄ መመለስ ነው ከናይጄሪያ መጥቶ የኢትዮጵያውያን የስሚንቶ እጥረት ፍላጎት ጥያቄ እየመለሰ ነው ብዙ አገሮች ወደ ኢትዮጵያ እየገቡ ከቻይና መጥተው እየመለሱ ነው እኛ ሄደን የሌላውን ሀገር ፍላጎት ጥያቄ መመለስ ላይ ግን ገናንን የሰፈራችንን የገጠር ቀበል የቀበሌያችን እንኳን አልመለስንም ስለዚህ እንደ ሀገር በጣም ኋላ ቀርንን ኮንትራትን ውልን ደንብን ስምምነትን በማስከበር ደግሞ ኢትዮጵያ 68ኛ ነን ካሉት ውስጥ እንግዲህ የ የጎግል መረጃ ነው ይሄ የተሻልን የሆንነው ትንሽ በዚህ ነው ስምምነትን ውልን ደንብን በማክበር ወይም በማስከበር በዚህ ላይ የተሻለንን ከሌላው 68ምንተኛ ነን ሌላው ኪሳራን በመፍታት ነው ኪሳራ አንድ ሰው አደጋ ቢገጥመው የእሳት አገዳ አደጋ ሊሆን ይችላል ዝርፊያ ሊሆን ይችላል የተለያየ ነገር ቢገጥመው ሌላ ሀገር ላይ እሱ ዜጋ ስለሆነ የእሱ ድርጅት የዜጎች ስለሆነ ከእሱ ድርጅት የሚጠቀሙ ደንበኞች ዜጎች ስለሆኑ በዛ መቀጠል ስላለበት ተቀጣሪዎች ዜጎች ስለሆኑ መንግስት ያን ኪሳራ ይሸፍናል በእርግጥ እኛ ላይ ካፒታላችን ሀብታችንም አልተመዘገበም ለመሸፈንም በጣም አስቸጋሪ ነው ባህሉም የለንም አይሸፈንም አይሸፈንም የሚሸፈን እንደሆነም በመዋጮ ነው እሱም ደግሞ ሙስና ባለበት የሚመቸን ወይም የሆነ እንትን ካለ አድሏዊ በሆነ መንገድ የሚደረግ ነው በቅርብ ዓመታት ንብረታቸው የወደመው አንድ ማቃቸው ሰው አሉ አርባ ምናምን ዓመት የሰሩት በአንድ ሰሞን ወደመ እስካሁን ድረስ ተመጽዋች ናቸው ቤተሰባቸው ችግር ውስጥ ተረጂነት ውስጥ ወድቋል መንግስት እንዲህ አይነት ጥያቄን የሚመልስ ቁመና ላይ የሌለበት አገር ውስጥ ነው የምንወር ከዚህ እንድንወጣ ቤተ ክርስቲያን መስራት አለባት ቤተሰብ መስራት አለበት ባል ወጣቶች መነሳት አለባቸው ባለሀብቶች ሀብቶች አይናቸው ራእያቸው ሊከፈት ያስፈልጋል ሊበራ ያስፈልጋል ሌላው በሙስና ነው ኢትዮጵያ በሙስና መቶ 2 ሁለተኛ ናት እንግዲህ ይሄ ምናልባት ከአራት ዓመት በፊት የሆነ ዳታ ነው አሁን በጣም እየጨመረ እየሄደ እንደሆነ ሰዎች ይናገራሉ ኢትዮጵያ 22 ሁለተኛ በሙስና በሌብነት በማጭበርበር ቢሮ ውስጥ ብትሄዱ ሁሉ ነገር ያለ ሙስና አይሆንም መብታችሁን የራሳችሁን ሀቅና አገልግሎት የምታገኙት ገንዘብ ክፍላችሁ ነው ኔትወርክ አለ ደላላ አለ የሚያቀላጥፍ ሰው ትፈልጋለህ ጉዳይ የሚያስጨርስል ትፈልጋለህ ምን ተቸገርክ ምን እንርዳ የሚሉ ሰዎች ሰራተኞች አሉ በዚያ መንገድ ካልሆነ ሶስት ደቂቃ የማይፈጅ ጉዳይ ሶስት ዓመት ሊቆይ ይችላል ምን በእግሩ ብቻ በእጇ አይመጣም ወይ ትባላላችሁ አላዋቂ እንደሆናችሁ ትቆጠራላችሁ በተለይ ትልልቅ ሰዎች በጣም እየተቸገሩ ነው እድሜ የጠገቡ ሰዎች ይሄ ቋንቋ ይሄ ባህል ይሄ ልምምድ የሌላቸው ሰዎች መብቴ ነው ብለው የሚሄዱ ሰዎች አገልግሎት ፈልገው የሚሄዱ አረጋውያን አዛውንቶች በጣም እየተቸገሩ ነው ሲራገሙ እየተሰማ ነው በየቢሮ ሲያለቅሱ እየተሰማ ነው ወደ ፈጣሪ ሲጮሁ እየተሰማ ነው ይሄ ያለንበት አውድ ነው ቤተ ክርስቲያንን የሚጠብቅ ቤተ ክርስቲያን መነሳት አለባት እነኚህ በሙሉ ይሄን የሚፈጽሙ ሰዎች በቤተ ክርስቲያን ያሉ ሰዎች ናቸው የሚያገለግሉ ሰዎች ናቸው የሚመሩ ሰዎች ናቸው አስራት በሰመድ ደንበኞች ናቸው ቤተ ክርስቲያን ትምህርት ማዘጋጀት ስልጠና ማዘጋጀት እነኝን ማብቃት መምከር ከዚህ እንዲወጡ መርዳት መጎብኘት መከታተል ይኖርባታል ይህን ካላደረገች ይሄ ችግር እየቀጠለ ይሄዳል ማለት ነው ሌላው ያለንበት ነው አውድ ወጣቶች ተመልከቱ እዚህ የቴሌቪዥን ስክሪን ላይ እንደምትመለከቱት ወጣቶች ምን እያደረጉ ነው የሚያሳልፉት ለበረከት እንዲሆኑ የሚጠበቁ ወጣቶች ራስ እንዲሆኑ የተጻፈላቸው ወጣቶች ከላይ እንዲሆኑ የተጻፈላቸው ወጣቶች አንድ ያ ልጁን የሰጣቸው ጌታ ሁሉን አሳልፎ ሊሰጣቸው ይጨመርላቸዋል የሚጨመርላቸው ነገር መፈለግ ያለባቸው ወጣቶች ለበረከት መሆን ያለባቸው ወጣቶች ምን እያደረጉ ነው የሚያሳልፉት ተመልከቱ እንግዲህ እነዚህን ወጣቶች እንደምትመለከቱት ጫት ቤት ሺሻ ቤት ነው አብዛኛው ወጣት ክርስቲያን ወጣትን ጨምሮ ዛሬ እዛ የሚያሳልፉ እንዳሉ ይሰማል ከረምቡላ ቤት ጆተኒ ቤት ቴኒስ ቤት ዛሬ ብዙ ነገሮች አሉ የወጣቱን ጊዜ የሚበሉ በስራ እንዳያሳልፍ ነገ የተሻለ ሰው እንዳይሆን የሚከለክሉ በርካታ ነገሮች አሉ ተመልከቱ አባቶችም ከዚህ የተለዩና የተሻሉ አይደሉም 8 በመቶ ኢትዮጵያ ውስጥ ገበሬ ነው አብዛኛው ገበሬ ዛሬ የሚያሳልፈው ከክርስቲያን ውጭ ያሉትን በእንዲህ አይነት እዚህ የቴሌቪዥን ስክሪን ላይ እንደምታዩት ነው የሚያሳልፉት ጠጅ ቤት አረቄ ቤት መሸታ ቤት ቢራ ቤት ድራፍት ቤት ያሳልፋሉ እነኝህን እያየ ያደገ ወጣት ይሄንኑ ለመድገም ይነሳሳል ነገ ይሄንን ስለማድረግ እያሰበ ያድጋል ተመልከቱ አንዳንድ ቤት ደግሞ ስትመለከቱ እንደዚህ ነው እዚህ የቴሌቪዥን ስክሪን ላይ እንደምትመለከቱት ባል ደፋቀና ይላል ይሰራል ይጥራል ለቤትው ለልጆቹ ለትዳሩ ከማህበረሰቡ ጋር ከወላጆቹ ጋር በቤተ ክርስቲያን ላለው ነገር ጥረት ያደርጋል ሚስት ግን ምንም ትዝታ ታሪክ አበርክቶ የሌላት ሆና እንመለከታለን አንዳንድ ቦታ ስንሄድ ተመልከቱ አንዳንድ ቤት ደግሞ እዚህ የቴሌቪዥን ስክሪን ላይ እንደምትመለከቷት በዓል በቤተሰብ እድገት ውስጥ ምንም ትዝታ የለውም ምንም ቦታ ምንም ድርሻ የለውም ይዞራል ይወጣል ማታ ይመጣና አልደረሰም ሞ ይላል ይጣላል ባለስልጣን ነው አንባገነን ነው ሚስት ትዳክራለች ትጥራለች እዚህ ላይ የምታዩት ሚረዳት ስለሌለ ልጇን እንጨት ላይ አስራ ደፋቀና ስትል ነው የምትመለከቱት አንዳንድ ቦታ ሚስቶች በጣም ዋጋ የሚከፍሉ ናቸው የሚዘገንን ዋጋ የሚከፍሉ ናቸው ከማለዳ እስከ ምሽት እስከ በእርግጥ ረዳት ደጋፊ የመሆን ክፍተት ይታይባቸዋል ቤተ ክርስቲያን ብዙ ስራ አለባት ይህን ማጥበብ አለባት ማስተማር አለባት መገሰጽ አለባት መምከር አለባት አገልጋዮች ከመድረክ በስቲያ ቤት ለቤት ያሉ ችግሮችን እየፈታን ሰዎች ሁለንተናዊ ደህንነታቸው እንዲጠበቅ መስራት ይኖርብናል ተመልከቱ እንግዲህ እዚህ የቴሌቪዥን ስክሪን ላይ እንደምትመለከቱት ፈረንጆቹ ሀገር ውሻ እንኳን ጥቅም ስራ አገልግሎት ይሰጣል ይኸው ውሃ እየጨመረ ነው ውሻ ሰውየው ባለቤቱ እንዲታጠብ እያገለገለው ነው ዛሬ እኛ ቤት ግን የማያገለግሉ ልጆች የማያገለግሉ ባሎች የማያገለግሉ ሚስቶች የቻይና ጂንስና ስኒከር አድርጎ ፈርዞ የሚዞር ጠዋት ወጥቶ የሚገባ ባለ ጉዳይ ሰራተኛ የሚመስል ህይወቱን የመራ አይደለ እያባከነ ያለ ብዙ ትውልድ እጃችን ላይ ሊኖር ይችላል ውሻ እንዴት አገልግሎት መስጠት ቻለ ስልጠና ነው ትምህርት ነው ልምምድ ነው ልናለማምድ ያስፈልጋል አባሎቻችንን ልና ለማምድ ያስፈልጋል ልጆቻችንን ልናለማምድ ለማምድ ያስፈልጋል ራሳችንን ለተሻለ ነገር ለመልካም ነገር ለሚያሳድግ ነገር ለሌሎች የሚጠቅም ሰው እንድንሆን ለሚያበቃን ነገር ራሳችንን ልናለማመድ ያስፈልጋል ክብሯን ተመልካቾቻችን ባነሳናቸው እያየናቸው ባሉ ነገሮች ላይ እንድትነጋገሩ ሀሳብ እንድትለዋወጡ ደግሞም እንድትጸልዩ ራሳችሁን በማየት ደግሞ ተሻለ ነገር ለመምራት እንድትነሳሱ የአክብሮት ግብዣዬ ነው እስከ ሳምንት መልካም ሳምንት